አለች ይመስለኛል። ሰክሬ አይደለም የመጣሁት እዚህ አንተ ፊት የሚያዋርደኝ ጉዳይ አለ። ቸርች ለቸርች የሚሄደው ሰው ለማየት አይደለም አለች። ጥዋትና ቀንና ከሰዓት እዚህ ቤት የሚመጣው ስራ ብቻ አይደለም፣ ጉዳይ አለ። ውስጤ ተበልቷል። እግዚአብሔር ዝም ብሎኛል። በእግዚአብሔር ዘንድ የተያዘልኝ ጉዳይ አለ። ቀጠሮ እየጠበኩ ነው። አንሰለችም። ፊቱ ጠቆረ። የኤሉ በሷ ላይ አዋረዳት። ጠጥተሻል አላት። ምንም እኮ ሽታ የላትም ከንፈሯል። እንዲህ አላት፣ ጉዳይ አለኝ ስለ ኤሊ እንዲህ አላት። እግዚአብሔር ይላል አላት፣ ልመናሽን ይስማል። ኤሊ እንደዛ ስል ሴትዮ እግዚአብሔር እንዳላት አየችና ከዛች ቀን ጀምሮ በሐና ፊት እንባና ለቅሶ አልታየም። እንደ ተቀበለች ሴትዮዋ እየተመሰተች ነች። ሸፈለ ጓዳ አይደለም የሄደችው የዛን ቀን ይመስለኛል። አደባባይ ምን ትላለህ? ጸሎትን እግዚአብሔር ተቀበሏል። አለኝ ጌታ ዛሬ እንዲያልክ ትሄዳለህ። ተቀበለኝ። እግዚአብሔር ጸሎትን ሰምቷል። ዛሬ እንዲያልክ ትሄዳለህ። ቤትን እንዲያልክ ትገባለህ። የሆነ ይለሳ የተገለበቱ የምጫ ሙቀታኛ የተገለባ እግዚአብሔር ጸሎትን ተሰምቷል። እግዚአብሔር ልመናዬን ተቀብሏል። ሃሌሉያ ያለኛ ችግር እኮ ሲበዛብህ ሰው ራሱ ስም ይቀይርባል። እንባ እኮ ሲበዛብህ ሰው ሁሉ የሆነ በጣም የተራብክ ነው የሚመስለው ለሰው። ፈረዱብህ እኮ አንተ ላይ አንተ ላይ አልፈረዱም። ፊትን ቆይቶ ሰው ስም ይቀይራል። አናኩ አልጠጣችሁ ጠጥተሻል አላት። አልጠጣውም አላለችም ሴትዮዋ። ልክ ነህ አንተም እንደዚህ እንድትል ያደረገኝ አምላኬ ነው። አንተም እንድታወራብኝ አፍ የከፈተ አፍ እንድትከፍትብኝ ያደረገ አምላክ ነው። ችግር የለም አለች ሴትዮዋ። ምንም ለኤሊ አላለችም። እግዚአብሔር ይፍረድም አላለችም። ችግር የለም አለች ሴትዮዋ። ልክ ነህ አዎ ያዝብናል ያለበት ሁኔታ እንድትል ያደርጋል። ልክ ነህ ግን አለች እሱ ነው የሚያደርገኝ እንደዚህ እንዲገፉ የሚያደርገኝ እንዲያወሩብኝ የሚያደርገኝ እንዲፈርዱብኝ የሚያደርገኝ እሱ ነው። እሱ ግን አለች አንድ ቀን ይመስለኛል እኔም ይመስልኝ ያኔ ጠቆር ለብሳ ቸርች ሄደች ይመስለኛል። ሳሙኤልን ይዛ አንድ ቀን ስትሄድ ግን እንደዛ አይደለም ይመስለኛል። ኤሊ ሳይጠይቃት ይቀራል ባይጻፍ እንኳን አንቺ ማነሽ አረስተኛ ነው ይረሳል። ያ ፊት አይደለም ማለት ነው። ያኔ በጠቆር ነበር አይደል ያየኛው ዛው እንደዚህ ትመጣለች እሷ ለማ አና አረባክ ነው። ዛሬ እግዚአብሔር እንዲህ ያደርጋል ያንተን ነገር በሚያዩ ሰዎች ፊት እግዚአብሔር ብርሃታ ከፋ የጸሎትን መልስ ይመልስልሃል። ከዚህ በኋላ በሉ እግዚአብሔር አምላክ በሉ ጸሎትን በሉ ሰምቷል በሉ በጓዳ በሉ ያለቀስኩትን በሉ እግዚአብሔር በሉ በአደባባይ ይመልሳል በሉ ትገቡና ሰው በሌለበት በሉ ለብቻዬ በሉ ያለቀስኩትን በሉ እግዚአብሔር አማየ በሉ ቤተሰብ እያየ በሉ ጓደኞቼ እያዩ በሉ እግዚአብሔር ይመልሳል በሉ። እንዲህ አለ ኢየሱስ። ሴትዮዋን አንድ ጊዜ ዳኛው እንዲህ አለ ወለች አስቸገረችኝ አለና ፈረደላት ይላል አይደል? ከዛ ምንድነው ኢየሱስ ያለው? ይሄ ሰው ጨካኝ ሆኖ ሰውንም አይፈራ እግዚአብሔር ሰውንም ማያፍር እግዚአብሔርን ማይፈራ ሆኖ ከፈረደ እኔ አለ ዳዊት ቀንና ሌሊት ወደ እኔ እንደሚጮህ አልፈርድም። ከዛ ምን ይላል? ቀንና ሌሊት ወደ እኔ ለሚጮሁ ፈርድላችኋለሁ። እግዚአብሔር እንዲህ ያደርጋል። ከዚህ በኋላ የሳቁብሽን እንዲዘምሩ ያደርጋል። አሜን አሜን። ስምህ በጠፋበት እግዚአብሔር ከተማ ስምህን ያከብራል። አሜን። ዝቅ ብላችሁ ባለፋችሁበት ሰፈር እግዚአብሔር ከፍ ያደርጋል። አሜን። እግዚአብሔር ጸሎትሽን ሰምቷል። አሜን። ዱክ ተኔጋም ይያንዲያሳ ወይ ከሽሽ ወይ ከራያጋ እግዚአብሔር ጸሎትህን ሰምቷል በለው በመረጋጋት